ጌታ ተመስገን ሆናለሁ እኔ የጸሎት ተክሙን ስላየሁ ባይኔ ጌታ ተመስገን ሆናለሁ እኔ ቃል ሲያስመልጠኝ ስላየሁ ባይኔ ጌታ ተመስገን ሆናለሁ እኔ የጸሎት ተክሙን ስላየሁ ባይኔ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የጂንቢ ሚኒስትሪ የሚዲያ መንፈሳዊ አገልግሎት ነው። ዛሬም የእግዚአብሔር ጸጋ በስቶልን በፊታችሁ እንድንቀርብ ስለረዳን ክብር ለስሙ ይሁን። ይህ የሚዲያ አገልግሎት በእግዚአብሔር ቃል ጥናት በዝማሪዎችና ለእናንተ ያስተምራሉ ብለን የመረጥናቸውን የተለያዩ ሰዎች የህይወትና የአገልግሎት ተሞክሮና ምስክርነቶች የሚቀርቡባቸው መሰናዶ እያያዝን ወደ እናንተ እያቀረብን እንገኛለን። እስከ ዛሬ በተላለፉላችሁ የተለያዩ ዝግጅቶቻችን እግዚአብሔር በብዙ እያስተማራችሁና እየባረካችሁ እንደሆነ በምትልኩልን አጫጭር መልእክቶቻችሁ ይደርሰናል። ጌታ ይባርካችሁ። ዛሬም ባለፈው ሳምንት ሁለተኛውን ክፍል ቃለ መጠየቃቸውን ያስተላልፍንላችሁን የፓስተር ዮሐንስ ምስክርነት ክፍል 3 ይዘንላችሁ ቀርበናል። ባለፈው ሳምንት ለፓስተር ዮሐንስ እንዴት ወደ አሜሪካን ሀገር ለክምና እንደመጡ ያጫወቱን እያለ ነበር ፕሮግራሙ የተቋረጠው። ጥቂት ወደ ኋላ ሄደን እንሰማቸውና ካቆምንበት ቃለ መጠየቁን እንቀጥላለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አንዲት ነርስ ግን የኮከቤ ሚስት ኮከቤን ታቋል። አዎ ጋሽ ኮከቤ ቲያስ እሱ አስቴር አላቃትም። እዛ ነርስ ነበረች። እኔንም አታቀኝም። መጣችና ምን ሆነዋል? ምንድነው የሚያሞት? እኔ ስጮኸይታ ነው ምንድነው የሚያሞት አለች። ነገርኳት። ወይ አዘነሽ በቃ እስቲ ቆይ ብላ አንድ ክፍል አለ ስቶሬጅ የመድኃኒት ስቶር ያለበት እዛ ገብታ በሻይ የምትመስል ነገር በመርፌ ይዛ መጣች። በመርፌ እንትን ሳካ አርጋ ይዛ መጣች። እስቲ ምናልባት ይሄ ያስታግስ ይሆናል ታፋ ሁሉ ጋወት አለችኝ እና ታፋ ይወጋች። 20 ሚኒትስ ጠፋ ሄደ። ይቺ አስቴር 20 ሚኒት ከዛ አስወጡኝ ከአርሚ ሆስፒታል። ዝም ብሎ ነው ብሎ ነው እስከ መጨረሻው እነሱ አላወቁትም። አይ ታሪኩ ልንገር? አዎ ንገሩን። በጣም እና ግን የከበደኝ ነው። አዎ ግድ የለም እንዲሁ ለኛ ብንሰማው። ጀነራል ግዛው የሚባል የመንግስቱ ኃይለ ማርያም ዶክተር የአርሚ ሆስፒታል ዳይሬክተር ነው። አዎ አስተማሪም ነው የዶክተሮች አስተማሪ። እህ እዛ አይሲዩ ነው የተኛሁት እኔ። እና ብቻ መጣለት እያንዳንዱን ከተማሪዎች ጋር ጥያቄ እየጠየቀ እየመለሱ በሽተኛው እያነጋገሩ ዞሩና እኔ ጋር ደረሱ። ምንድን ነው የሆንከው አለ። ማዮካርዲያክ ኢንፋርክሽን ነው አልኩት። ሲምተሙ እንደዚህ እንደዚህ ነው። ይሄን ደግሞ አንብቤ ያለው ነው ያየ ብዙ እና ከዛ ኑን ሄድ ብሎ ልጆቹን ይዘው ሄደ። አስር አለቃ ይጠራና ሂድና አንሰውዬ ቢጫ እንትን ነበር ጋቢ ለብሼ ነበር
ቢጫ ጋቢ የለበሰ ሰው ውጣ ሂድ ቤት በለው ይለዋል። ወታደሩ መጣና ውጣ ተብለሃል አለኝ። ማን ነው ያለኝ? ጄኔራል ግዛው። እንዴ እንዴት? 11 ቀን እኮ ነው እዚህ። አይ ውጣ ብለሃል፣ ውጣ አለኝ። ግን የግል ሆስፒታል መታከም ወይም ነበሩ በዛ ጊዜ? እንዴት ነበር የግል ሆስፒታል ኦር ሌላ ሆስፒታል መታከም ነበሩ? ግን አርሚ ሆስፒታል ቅርባችን ነው። ቤታችን ኦልድ ኤርፖርት ነበር ያኔ። ቅርባችን ነው። ጦር ኃይሎች ማለት ነው? አዎ ጦር ኃይሎች ነው የሚባለው አይደለ ያኔ? አዎ ጦር ኃይሎች ነው። ቅርባችን ነው። ጄኔራል ደግሞ ኦቶሪቲ ስላላቸው እኔ የተሻለ ትሪትመንት ይገኛል ተብሎ ነው እዛ ይሄን ነው። የጦር ኃይሎች ሆስፒታል ስሙ ትልቅ ነው። በኋላ ቤት ሄድኩ። ከአየር መንገድ ወደ ተደወለ ቤት ስድርስ ነገ ሮም ትበራል፣ ስኬጁል ሆነሃል፣ ብዙ ጊዜ ነው ሳትበር ይሉኛል። ኧረ እባካችሁ አትቀልዱ፣ እኔ እኮ ታምሜ ያለሁ። ምን ሆነሃል? ነገርኳቸው። ታዲያ ዶክተር አይተሃል? ከሐኪም ቤት ነው የወጣሁት። የአየር መንገዱ ዶክተር ደውሎ ይነግሩታል። ሲነግሩት ይደውልልኛል። እስከዛን ቀን መጥቶ አላየኝም የአየር ኃይሉ ዶክተር። ሐሙስ ለታና የአየር መንገዱ ሐኪም የአየር መንገዱ ሐሙስ ለታ ይሄ ማክሰኞ ነው። ሐሙስ ለታና እና ዶክተር አክሎግ ከኦኤዩ እሱ የሀርት ዶክተር ነው። እሱ ይመጣል፣ እሱ ይመረምራል። ነኝ ሄድኩ። ሐሙስ ዕለት አስተኛኝ። ያችን ነገር ችን ኢኬጆን ችን የምታል ስትሪፕ አነሳና ወረቀቱን ቀደደና እንዴ ይላል። ምን ብሎ አንተ ካፕቴን ያቀኛል ሀርት አታክ ነው ካጋጠመ አለኝ። አውቅ ያለው እኔ የሚሰማኝ ሰው አጥቼ ነው እንጂ አውቅ ያለው አልኩት። ታዲያ ትሞታለህ፣ ይሄ እኮ ይገላል። ዊዝን አ ዊክ ወይ ናይሮቢ ወይ ለንደን ካልሄድክ ትሞታለህ አለኝ። በቃ አለቀ። ዛት ዴድ ኬስ። በምን ነው ናይሮቢ የምትሄደው? በምን ነው ለንደን የምትሄደው? ቤታችን ተወስዷል፣ መሬታችን ተወስዷል፣ ገንዘብ የለንም፣ ደሞዛችን ትቆርጠውታል። በምን ነው የምትሄደው? የአንድ ፓይለት ደሞዝ 1000 ብር ነበር፣ 1000 ኢትዮጵያ ብር። እንደዛ ነበረ ያኔ መንግስቱ ኃይለማርያም ቆርጦት። መንግስቱ ኃይለማርያም ቆርጦት 1000 ብር ነበር የምናገኘው፣ 1000 ኢትዮጵያ ብር። እሺ ጤፍ 400 ብር ነው የሚሸጠው። ምን አድርገ ነው 1000 ብር የምት የባንክ ዕዳ አለብን። ቤት ሁለት ቤት ሰርተናል። ባንክ የሚከፈል እሱ ሁሉ ክፍያ ቆሟል። በኋላ ቤቱንም ወሰዱት፣ አንዱን ቤት ወሰዱት፣ አንዱን ቤት በባንክ ዕዳ ተወሰደ። ሁለት ቤት እኮ ነኝ አሉ ዚያደግ ነው ግን ብርሃኑ ሀብቴ ዶክተር ብርሃኑ ሀብቴ ታውቀዋለህ? ሊጠይቀኝ መጣ አንድ ቀን። ምክንያቱም እጮኛው እኛ ቤት ነበር የምትኖረው፣ ከጎባ መጣ እኛ ቤት ነበር የምትኖረው። አልማዝ በጣም ቅርብ ነበር። መጣና ቁጭ አለን። አዳመጠኝና ጋሽ ዮሐንስ አለኝ፣ ይሄ ማለት አለኝ ከዛሬ ጀምሮ ያንተን ጉዳይ እግዚአብሔር ተረክቦታል ማለት ነው አለኝ። ያንተን ጉዳይ እግዚአብሔር ተረክቦታል። እውነት ነው። ያንንም ሀርት አታክ እግዚአብሔር ተረከበው። አንድ ጊዜ ቦምቤ ሄጄ በ50 ሳንቲም አንድ መጽሐፍ ገዛው ላነብ፣ ኤሮቢክስ የሚል መጽሐፍ ኬነት ኩፐር
ነው ጻፊው ኮሎኔል ከነት ኩፐር ከቢሊ ግሬም ጋር ዩሮፕ ሄደን ኢቫንጀሊዝም ምናምን ብሎ ጽፏል መጽሐፉ ላይ ኦ ይሄ ሰውዬ ክርስቲያን መሆን አለበት ብዬ ገርሞኛል በ50 ሳንቲም የገዛሁት መጽሐፍ እና አንድ ጊዜ አሜሪካ ነገር መጥቼ ብለድ ፕሬዠር ስለነበረብኝ ሄጄ አግኝቼዋለሁ ዳላስ ትልቅ ክሊኒክ አለው በጣም የታወቀ ደ ነው ከነት ኩፐር የአስትሮኖቶች ትሬነር ነበረ እና ያቀኛል አሁን ሀርት አታኩ ሲገጥም ሁሉም ሲዘጋ ስልክ ደወልኩለት ከአዲስ አበባ ስነግረው እንዴት ተረፍ ካለኝ መጀመሪያ እኔ እንጃ ስቲል አላይቭ ለምን አትመጣም አለኝ እሱ ክሊኒክ አለው አልችልም ገንዘብ የለኝም አልኩት You know what he said? ስለ ገንዘቡ forget the money አለኝ Just come, let's save your life አለኝ በመሃል ብዙ የሆነ ነገር አለ ስቀያሚ ነገር እሱን ዘለዋለሁ ዝም ብዬ ሾክ የሚያደርጋችሁ ነገር በስንት ጦርነት አውሮፕላን ቲኬት አገኘው ስንት ጦርነት አንሰጥም ብለው አሜሪካን ሀገር መጣው ያለት ለንደን ከአዲስ አበባ ለንደን በርሬ ከለንደን አሜሪካ ነው መጣው ለንደን ማደሪያ አጣሁ ይልደር ኢትዮጵያን ኤርላይንስ ካፕቴን 30 ዓመት አገልግያለሁ ባይ ዛት ታይም ሁለት ሆስቴሶች እኛ ተደራርበን አንዷን ክፍል እንሰጣለን ብለውኝ ቃል ገብተውልኛል አውሮፕላን ውስጥ እኔ ደግሞ ኮንትሮባንድ አልሰራም ንግድ አልነግድም እቅጫ እቅጫ ናት እንደምታውቁት እና አሜሪካ ነገር ለንደን ነው እንጂ ለንደን ኤርፖርት ሲሸኙኝ በማግስቱ ሰዎች ነበሩ ክርስቲያኖች ደወልኩላቸው መጥተው ቤታቸው አሳደሩኝ በማግስቱ ሌላ ኤርፖርት ወስደው አንድ ሰዓት ተኩል ነርተው ሸኙኝ የወሰደኝ ሰውዬ መኪና ውስጥ እንዳትነቃነቅ ብሎ ገብቶ ለአንዱ እንግሊዛዊ ያን ነገር ነገረው ወዲያው ስትሬቸር ይዘው መጥቶ አዲስ አበባ እኮ በግሬ ነው የወጣሁት አውሮፕላን ነው የወጣሁት በስትሬቸር ላይ አስተኝተው አውሮፕላን ውስጥ አግብተው ፓስፖርቴን ምን ክሊር አድርገው እነሱ ራሳቸው አልጋ አንጥፈው ፈርስት ክላስ አስተኝተው አንሶላ አልብሰው እንደዛ ነው በርሬ እውነትም እግዚአብሔር ተረክቦታል ዳላስ ደርስ አንድ ክርስቲያን ወንድም ከኢትዮጵያ ይመጣል ገንዘብ የለውም ተብሎ ኦሬዲ ተነግሯል ከነት ኩፐር ነግሯቸዋል ቤለር ሃርት ሰርጀኑ ቤለር ሆስፒታል ዳላስ ሃርት ሰርጀኑ የሆስፒታሉን ዳይሬክተር ነው እኔ ሃርት ሰርጀሪውን በነጻ አረጋለሁ ጆን ሃይላንድ ይባላል እሺ ሰርጀሪውን እኔ አረጋለሁ አለ አንስቴዚያ የሚሰጡት ሶስት ሰዎች ያስፈልጋሉ ሶስት ክርስቲያኖች ቮለንቲር ያደረጉ በነጻ እንሰጣለን ብለው ነርሶች ያስፈልጋሉ ነርሶች በነጻ እንሰጣለን አሉ ክርስቲያኖች አሁን የት ክፍል ይተኛ ተባለ ለመተኛትማ ሩሙ በቀን 400 ብር ነው የሚከፈለው አንዷ ክርስቲያን ነርስ ደግሞ ስልክ መደወል ጀመረች ሀብታሞች ክርስቲያኖች ጋር ኮንትሪቢዩሽን እንዲያለ ክርስቲያን ወንድም ከኢትዮጵያ ይመጣል ገንዘብ የለውም ለሩም ያስፈልጋል ገንዘቡን አዋጡ ከኤርፖርት በአምቡላንስ ተቀብለው ወስዶ አስተኙኝ ብርሃኑ ያለው እግዚአብሔር ሲረከብ
እግዚአብሔር ይመስገን። ኤኒዌይ ከሰብጀክቱ ውጪ ወጣን ይመስላል። አይ በጣም ትክክለኛ ማለት ለስንት ሰው መጽናናት ነው የሚሆነው? ለስንት ሰው መጽናናት? ስለዚህ ልጆቻችሁ በሙሉ የተወለዱት ኢትዮጵያ ነው ወይስ አሜሪካ ከመጣ? በሙሉ ኢትዮጵያ ነው። በሙሉ ኢትዮጵያ ነው ተወልደው ነው እና ለህክምና ብቻውትን የመጡት ያኔ ታዲያ ወይስ? ለህክምና ብቻ ነው ኦፍኮርስ። አዎ እሺ። ብቻ ነው የመጣሁት። ህክምናው ሰክሰስፉሊ ያለቀ? ህክምናውን ከሶስት ወር በኋላ ተመለሳሉኝ። አሃ። ባይ ዘ ወይ ሰርጀሪውን አላደረጉም። ኦ ነው እንዴ? አላደረጉም። ቼክ አረጉና አስተኝተው ቼክ አረጉ። ብሎክድ ሆኖ የልባችን እንዲሰፋ ብሎ እዚህ ጋር ይጠበልና እዚህ ጠባቧ ላይ ነው። አሃ። ብሎክ ትንሽ አርተሪ የደፈነ ነገር። እሺ። እና ዶክተር ጆን ሃይላንድ ሰርጀሪ ማድረግ አንችልም በጣም ትንሽ ናት እንትኗ ደም ስራ ስስ ናት ግን ዴድ ቲሹ ፈጥራለች ይሄን ሐል ዴድ ቲሹ አለ። አሃ። እዛ ቦታ ላይ ያው ይዋሃዳል ከሌላው ጋራ እና በሜዲኬሽን በኤክሰርሳይዝ በዳይት እድሜውን ይጨርስ። ዋው ይሄ ቁጭ ብያለሁ። እንደምንስከ ከዚህ ነው ስመለስ ነው እንግዲህ ወረራ ፕሮፌሽናል ሉዝ አድርጌያለሁ። አዎ ቤተሰብን ይዤ መውጣት አለብኝ አልኩ። ያን ጊዜ ቀላል ነበር መውጣት። አሜሪካ መግባት ቀላል ነበር። ያልኩ እዚህ ማቃቸው ደሞ አንድ በጊዲየንስ ደሞ ድርጅት የተዋወቅኳቸው ኮሌጅ ፕሬዚደንት ነበሩ። ሳቸው ጋር ስልክ ደወልኩ ነገርኳቸው ምን ችግር አለ ለፋሚሊ በሙሉ ስኮላርሺፕ እንሰጣለን አሉ። ዋው እና ስኮላርሺፕ ለሁሉ። ስለዚህ ሲመጡ ቀጥታ ቺካጎ ነው የመጡት ማለት ነው? ዳላስ ነው? ዳላስ ነው ወይስ ቺካጎ? ከዳላስ እንትን ነው ልኩት ከንታኪ ትምህርት ቤቱ አለበት። ኦ ትምህርት ቤቱ አለበት። ኦኬ ትምህርት ቤቱ I-20 ላከልኝ። እሺ ያ I-20 ለሌላም ሰው ተረፈ። ኦ ምንቀደም ፓስፖርቴን ቀሙኝ ከዚህ ስመለስ ነው እንዴ? አዎ ኢትዮጵያ የለም ግን በቃ አንተ መብረር አቁመሃል ፓስፖርት የሰጠንህ ለበረራ ነው አምጣ ብሎ ወሰዱ ፓስፖርት። ኦ ፓስፖርቱ ኢንተርናሽናል ፓስፖርት ነበር የኢትዮጵያ የኢትዮጵያ መንግስት ነው? ኦ የኢትዮጵያ መንግስት ነው ያሰጠህ ግን አየር መንገድ አየር መንገዱ ነው ማለት አዘ ፓይለት። አሁን አምኖ ሞረ ፓይለት አምጣ ብሎ ወሰዱት። አሁን I-20 ሲመጣ እንዴ በምን ልውጣ? በምን ይወጣል? ደሞ አንዴ መውጣት ክልክል ነበር። አሃ መንግስቱ ግዜ ነው። አህ እና በጣም ቸገረኝ በቃ ምን ላድርግ? I-20 ይያሉ እንዴ ልውጣ ከአገር ኢትዮጵያ? አህ ጀነራል ታዬ ጋር ሄድኩ። ዋው ጀነራል ታዬ ስነግራቸው እሳቸው ደሞ ኃይሉ ይመኑ ጋር ሄዱ። እሺ ዲዚላ ላይሉ ሃይልማን ስሙን እናቃለን በደም አሲስተንት ፕራይም ሚኒስተር የነበረው። እሺ እሺ በደ መንግስቱ ግዜ። እሺ ምቃው ምክትል ፕራይም ሚኒስተር ነበር። እሺ እሱ ጋር ሄዱ። እሱ ደግሞ ሃይ ስኩል ቅድም ተጠመቅ ነው ያላወራሁት አንድ ክፍል ነበርን። ኦ ለይ ተጠምቅ የስባረር እሱ ቀረ ትምህርት ላይ። እሺ አሁን ፕራይም ሚኒስተር ሆኖ ተገናኘን። ኦ እሱ ጋር ሄዶ ሲነግሩት እንዴ ዮሐንስን ማቀዋለሁ ምንድነው ችግሩ ይላል። ሲነግሩት እኔ ፓስፖርት ነው ቤተሰቡ ምን አሰራሉ ብሎ ትዛዝ ሰጥቶ ሁለት ኮሎኔሎች አዞ ሌላ እንደገና ሄዶ ኢሚግሬሽን ዋ ለልጆቹ ለኔም ፓስፖርት ከነቪዛ ተሰርቶ ዋ ወጥቶ ሰጠኝ። እግዚአብሔር ተረከበው ማለት ይሄ ነው። እግዚአብሔር ይመስገን። ና በዛ ነው የመጣ ነው። ትልቅ ነገር ነው። በጣም ደስ ይላል። የ60 አመት ነገር አሪ አዎ በጣም በ60 ደቂቃ አልቀም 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 አይ ነው። ኤርፎርስ ነበሩ ከዛ ደግሞ የፓሰንጀር ፓይለት ሆኑ። እዛ እንዴት ሆኖ ደሞ ወደ ፓስተርነት መጡ? እንዴት ወደ አገልግሎት? ያቺ ወንጌል ናት። አዎ ከድሮ ጀምሮ
እመኛለሁ ለማገልገል ግን እግዚአብሔር ደግሞ እዛ ከመድረስ ፊት እንዳልፍበት የፈለገው መንገድ ነበር ይመስኛል። ያን ሁሉ አልፌ መጨረሻ ቀን ሃርት አታኩ ሊገጥመኝ ኤዴ ቢፎር ናይጄሪያ በርሬ ነበር። እሺ እና እዛ ሆቴል ቤት ቁጭ ብዬ በቃ ተንበርክኬ ነበር እና ሳለቅስ ነበር። ከተም የደርግ ኑሮ አስመረረኝ በጣም ይጣላውት ለት ተቀም ነው የሚያስበሩ ደሞዝ የለው። በዚህ ላይ የእንትኑ የሰላዩ ብዛት ምን ብቻ ቶርቸር ነበር ኑሮ። ፓይለትም ብትሆን ስለላ ሁሉ ብዙ ብቻ የሚያስመረር እሱ ሌላ ዲቴል ነው ነበርና በቃ ጌታው እስከመቼ ነው እኔ እንደዚህ ምን ሆኖ መቼ ነው ማገለግለው ብዬ ምርር ብዬ ነበር ያለቀስኩት። ቴሌቪዥን ስከፍት እዛ ሆቴል ሩም ውስጥ ክርስቲያን ሰርቪስ ከፈትኩ። የናይጄሪያ ክርስቲያኖች ወጣቶች ናቸው ሲዘምሩ ደስ የሚል መዝሙር ነበር። መዝሙሩን ሰማሁና አንድ ወጣት ነው ተመስቶ ሲበክ ከአይዚያ ቻፕተር 40 ቨርስ 9 Behold your God የሚል ስብከት ነው የሰበከው። Behold your God ብሎ 45 ደቂቃ ሰበከ። ያ በጣም ልቤ ነካኝ ሜሴጅ Behold your God እና ከዛ ተመልሼ ነው ነኛ ነው ዩጋንዳዎች እንዳስተምር እዚህ ተጠር ነው። ኦኬ ከዛ ሀርት አታኩ መጣ ሁሉ ነገር ሲዘጋጅ ከዛ ከኢትዮጵያ መውጫ መንገድ ሁሉ ተዘጋጅ ፓይለት ሆነ አይለቆኝም ነበር ተከና ቤተሰቤም አይወጣም ነበር። ከዛ እዚህ ሀገር ከመጣ በኋላ የሄድኩበት ክርስቲያን ስኩል ነው 4 አመት እዛ ተማር። ከዛ ቆጣ ደሞላ እዚህ ዊተን ግራጁዌት ስኩል 2 አመት ተማርኩ። አይሲል በቃ አሁን በረራው ተዘግቷል ሌላ ምሰራው ነገር የለም ወይ ሞታለሁ ወይ ደሞ ድሜ ካገኘው አገለግላለሁ ብዬ እንደዛ ነው አገልግሎት የገባሁት። ዋው እንደዛ ነው እና እግረ መንገዱ እንድዘጋጅ ብዬ ነፃ ትምህርት ቤት ነው ትምህርት ቤት ገባሁ። እዚህ ዊተን ነው ትንሽ ያስቸገረኝ ግራጁዌት ስኩሉ ግን ጥሩ ትምህርት ቤት ነው እንግዲህ አይቆጨኝም። በተለይ ዊተን ትምህርት ቤት እንዳይመስል በጣም ነው የጠቀመኝ እና ተማርኩ እግዚአብሔርን ቃል ጌታ ሰጥቶኛል። አገልግሎቱ እንግዲህ እሱ ነው እንትን የሚለው ሶ እኛ በመናየው ነው እንፈርደው አረ ብዙ ጊዜ እሱ ደግሞ 12 ሰው ብቻ ነበረው። ወነጥ እሱ ደግሞ 12 ሰው ብቻ ነው ቸርቹ 12 ሰው ብቻ ነበር እና anyway እንደዛ ነው አገልግሎት ተገበ። ስለዚህ ኦርዴን የተደረጉት እዚሁ በቺካጎ ባለችው ቤተክርስቲያን ነው እንጂ ከዛ በፊት ሌላ ቦታ በሽምግልናም በሌላም አላገለገሉ። አዲስ አበባ ትንሽ ጊዜ ሽምግልና አገልግሎ ኤስአይም ፈረንጆቹ ትግት ጊዜ ግን ይሄንን ነው የምለው ነገር አይደለም። እና ዋናው ነገር ውስጥ ከልቤ ነበር ነገሩና ደሞ ጌታ ነገሮቹን አዘገጃጅ ሴት አባረገና ሀገርም መውጫዬ ደከነው እዚህም ሀገር መምጫዬ እርዳታ ምናገኝበት መንገድ ሁሉ ጌታ አዘጋጅ ልብ ብለህ እንደሆነ ያደረኩት ያደገኘው ሰገሩ ከጌታ ይመጣል ማለት ነው። በሙሉ እውነት ነው ኤክሰፕሽን የለው እውነት ነው። ካደጋም እንዳንኩባቸው 5 ጊዜ ነው ያንኩት ካደጋ ቅድም ያልኳቸው አይነት አደጋ 5 5 አደጋ አጋጥሞኛል የሚገል ነው እውነት ነው። አሁን እንግዲህ ይሄ ሁሉ የነገሩን ነገር እንዲስብስብ አርገው ሲያስሩት እንዴት ነው የሚያስቀምጡት? ከህይወቱ
ጅማሬ ጀምሮ ከዛ ከወለጋ ጀምሮ እዚህ አሜሪካ ድረስ እንዲህ ስብስብ ባርገ ቁጭ ሲያርጉት እንዴት ነው የሚያስቀምጡት? አንደኛ እናቴ በአራት ወር ነው የሞተችው ይያቻሉ። አባቴ ገጠር ነው የኖረው ዘው አገባ ዘው ኖረ ዘው ሞተ። አይ ቲንክ ጌታ የተረከበው ያለት ነው እናቴ የሞተች ለት ነው። አይ ቲንክ ጌታ ተረክቧል ያለት እና ጌታ ነው ያሳደገኝ ጌታ ነው ያስተማረኝ። አሁን ያን ፈተና ከአምስተኛ ክፍል አለፍኩ ብዬ አውርቼላችኋል። እኔ ነኝ የሰራሁት ጌታ ነው ኦርኬስትሬት ያደረገው። አዲስ አበባ ተመጥቼ ኮተቤ ነው የገባሁት። ለምን ኮተቤ አልጨረስኩም? ምኒልክ እንድገባ ተደረገ። እዛ ጌታ እንድቀበል ሆነ እንድጠመቅ ሆነ። ከትምህርት ቤት መባረር ሾኪንግ ነው። ከትምህርት ቤት መባረር ዘመን ለሌለው ሰው ሾኪንግ ነው። ከቦርዲንግ ስኩል ከዛ ደግሞ ያንዱ መንገድ አሳልፎ አንድ ቀን ጃንሆይን ከደብረ ዘይት ነው ከአዲስ አበባ አይሳይታ በዛ በኢሉዥን ይዘሄድ ተብዬ እኔና ፋንታ በላይ ነበር እኔ ነበርኩ ካፕቴኑ። አውሮፕላን ውስጥ 13 ሰዎች ነው ያሉት። ጃንሆይ፣ አልጋ ወራሽ፣ ራስ ምናምን ኮማንደር እስክንድር 13ቱም የኢትዮጵያ ቶፕ ናቸው። ያ ቶፕ ቴክ ኦፍ አድርጌ ወደ አይሳተ እየበረርኩ ትዝ አለኝ ያለፍኩበት መንገድ። ኦ ወይኩ ከየት አምጥተህ ነው እዚህ ውስጥ አስቀመጥከኝ? ከዛ ከወለጋ ከራቁትነት ካደኩበት ቤት አንዳንድ ጊዜ አያቴ ምሳ የለም እንዳትመጣ ይሉኛል። ጠዋት ትምህርት ቤት ሲሄድ ያኔ ለምሳ ቤት ትሄዳለህ፣ ሁለት ሰዓት ብሬክ አለ ጠዋትና ከሰዓት በኋላ ቤት ሄደህ ምሳ በልተህ ትመጣለህ። ቀን እንዳትመጣ ምሳ የለም ይሉኛል። ዛዛፍ ስር ተኝቼ እውላለሁ። እኔ ግን በትምህርት ጥይት ነበርኩ እዛም ክላስም ውስጥ። እና ይሄን ሁሉ ስታስበው አሰብኩና እዚህ አውሮፕላን ላይ ደግሞ አሉት የኢትዮጵያ እንትኖች ናቸው ኢትዮጵያ መሪዎች ኃላፊው እኔ ነኝ። እግዚአብሔር ሚራክል አቶ መኮንን ዘውዴ ከትምህርት ቤት ያባረሩኝ ኢዝ ኖት ኦን ቦርድ ኢት ዶዝንት ኳሊፋይ ቱ ቢ ኦን ቦርድ ዛት ኤሮፕላን። በነገራችሁ ላይ አንድ ጊዜ አየር መንገድ ሆኜ ስልክ ተደወለ ቤቴ። ሳነሳ መኮንን ነኝ። መኮንን ዘውዴ ያባረሩኝ ሰውዬ። ይገርማ ደነገጥኩ። ምን ልርዳውት አልኩ። ችግር ገጥሞኝ ነው ደወልኩልህ እንዴ ጉድፈላ ምንድን ነው? እኔ የኢየሩሳሌም ድርጅት ፕሬዚደንት ነኝ። እዚህ ቴጌ ሆቴል አጠገብ አዳራሽ ሰርተዋል። ሄድኳርተሩ እዛ ነው የኢየሩሳሌም ድርጅት። እዚህ ሙሉ አዲስ አበባ እንደሆነ እንኳን አድርጌ ነው እዛ በየሳምንቱ አርባ አርብ 2000 ሰው ይሰበሰባል። አዳራሹ 2000 ነው የሚይዘው። እና ሰው ይሰበሰባል። መጽሐፍ ቅዱስ የሚያስተምርልኝ ሰው አጣሁ። Would you believe this? ደነገጡ። አውቀውኛል አልኩ። መጽሐፍ ቅዱስ የሚያስተምርልኝ ሰው አጣሁ። እየመጣህ ብታስተምርልኝ ብሎኝ ጠየቅ። ቁጭ አሉ።
ይሄ እስከ ዛሬ ለኔ ሚራክል ነው። The glory of God. በኋላ አሰብኩና እኔ በራለሁ። አርብ ቀን ምበርበት ቃል አለ አዳር። እሺ አልኳቸው በሩ ለመክፈት። ያንን አርብ ባይብልን ይዤ ሄድኩ። ሲሄድ አዳራሹ ደጃዝማች ራስ ምናምን ፊታራሪ የምትለው ይህ ሙጃ በሙሉ ቤተሰብ ቤቱ ሞልቶታል። ከዛ ወጣሁና የተሰጠኝን አስተማርኩና ወረድኩ። በሳምንቱም ሄድኩ ሰው ተርቧል። ዋ ተርቧል። አቶ መኮንን በኋላ ሲቸግረኝ እኔ መብረር ሳበዛ ኬዳሞ ጋር ሄድኩ። ኬዳሞ ነው እኮ ነባካሽ ኬዳሞ እንዲህ ያለ ነገር ተፈጥሯል። ይሄ ትልቅ ኦፖርቹኒቲ ነው። ባክ አንተ ይርካ አስተምር እኔ እበራለሁ እንቢ ማለት አልችልም አልኩት። እሺ ብሎ ባይብል ይዞ መጣ። This is a miracle. ይገርም ነው። ያቶ መኮንን ነገር ለኔ ሚራክል ነው። እስከዛሬ ድረስ አሉ ግን እሳቸው በህይወት ሞቱ እኮ ነው። ቆዩ ከሞቱ አሁን አንድ 20 አመት አሁንቸው። ይገርም ነው። ከትምህርት ቤት ያባረሩት ልጅ እኮ ነው ጠርተው። እሱ እኮ ነው የሚገርመው። ና እባክህ መጽሐፍ ቅዱስ አስተምርልኝ ያሉ። ሲሜን ማን ሰጠው አልኳቸው። ጀስ ማን ነው ሰው ሰጠኝ አሉ። ብቻ ሳምቦዲ እንዴት እኔ ጋር መጣ ነገሩ። ለምን መካነ ኢየሱስ አልሄደም? እዛ ካህናት አሉ የታወቁ። እግዚአብሔር ያንን ታሪክ መልሶ ሊሰራ ስለፈለገ ነው። አንድ ነገር አለ እግዚአብሔር ለኔ ይሁን እንዴት ይፈልጋል። ዋው በጣም ይገርማል። እግዚአብሔር ይመስገን። መንፈሳዊ ነገር ትንሽ ማውራት አለብን። ምክንያቱም እናንተ በጌታ ቤት የቆያችሁ ሰዎች እግዚአብሔርን ያገለግላችሁ ሰዎች በፊት የምታቁት መንፈሳዊ ነገር አለ ማለት የመንፈሳዊ ቫልዩ ሊሆን ይችላል። የነበረው የክርስትና ህይወት የእግዚአብሔር ቃል ፍቅር የመንፈስ ቅዱስ ሥራ አጠቃቀም ሊሆን ይችላል። እና አሁን ደግሞ ያለበትን ሁኔታ መቼስ በሚዲያውም በምኑም ይመለከቱታል። አሁን ያለው ይበት ክርስቲያን ዘብር ቆጥቶ እና ፓስተር ዮሐንስ ደግሞ በዚህ ነገር በመንፈስ ቅዱስ አጠቃቀምና አሰራር ዙሪያ በጣም ጠንካራ ያለ ትምህርት ያስተምራሉ የሚባል ነገር ድሮም እንሰማለን። ማለት ድሮ ሲያስተምሩ ማለት ነውና ምን መደረግ አለበት ወይስ ምንድነው የመፍትሄ? መቼስ ችግሩን ከመአውራት ችግሩ ለሁሉም የተገለጠ ነው። በደንብ የዘቀጠ ነገር ውስጥ ነን ያለ ነው። እኛ እንኳን በመናየው ብዙ ነገር እንዲስተካከል እንፈልግ። እናንተ ደግሞ የባሰ ያያችሁት ነገር ስላለ በጣም ጥሩ ነው በዚህ ኤሪያ ማውራታችን። እኔ ችግሩን ወደኋላው ሲጀነም ማየው እኛ መጽሐፍ ቅዱስ አነበባችሁ ተብለን ከትምህርት ቤት ተባረን። ወንጀሉ ይሄ ነው። እኔም ደርጋ ሳይን ጊዜ የወጣቱን ብሬን ወሽ ታረጋለህ። እንግዲህ ኢንፍሉዌንሻል ሞኔ ነው። ፓይለት ነኝ የታወቅኩ ነኝ። ወጣቱ እኔን ሲያይ እኔ በምለው እንትን ይላል በሚል ነው። ክሱ ይሄ ነው። እኛ ከትምህርት ቤት ሲያባረሩ ፈረንጆቹንም አባረሯቸው። ትምህርት ሚኒስቴር እኛ አጥምቁ ብለናል ለሚያመጣናችሁ ፈረንጆቹንም አስወጧቸው ከሀገር። አዎ የውጭ ሀገር ሰዎች ስለሆኑ ነገሩ ፓብሊሳይዝ አልሆነም እንጂ አንድ ባንድ ለቅሞ አስወጣቸው። የኛ ጥፋት ምን ነበር? ባይብል ማንበብ ነበር። እኛ ሲያስወጡ የተተካው ትውልድ ተማከት። ዳግማዊ ምኒልክ ትምህርት ቤት ዳይሬክተሩን
በርበሬ አይኑ ላይ አፈሰሱበት። እንግዲህ ኦሬዲ ነው የሚባለው ዳይሬክተሩ ስሙ የነበረው። በርበሬ ከቤት አምጥተው አይኑ ላይ እስከዛሬ በሽተኛ ነው ሰውየው። ዶክተር አግደው ኦሬዲ በርበሬ አይኑ ላይ አፈሰሱበት። ጥይት ሁሉ ተኩሰው ገለዋል። ተማሪው በሙሉ እንዳለ ንጉሱ ይወደድልን ብሎ ግማሽ ወታደር ገብቷል። ዩኒፎርም ለብሶ መጣ። ንጉሱ ከዙፋን ላይ ወርደው ወጥተው እንትናሉ። ይሄን ሁሉ ያደረገው ጎድለስ የሆነ ጄኔሬሽን ነው። ያ ይባስ ብሎ መንግስቱ ኃይለማርያም መጣና በአደባባይ እግዚአብሔር የለም አለ። ዳሜጅ አለ ስፒሪቹዋሊ። ኢቫንጀሊካል ጋርም ስትመጣ በደርጉ ጊዜ በዛው ችግር ጊዜ ደህና ነበር፣ ጥሩ ነበር። ተጠናክረን እየጸለይን እየታሰርንም እየተገረፉም እየተገደሉም አሉ። አለፈ ነው። አሁን የሚቀጥለው ጄኔሬሽን ምቾት መጣ፣ ፍሪደም መጣ። በሰው አነጋገር በዓለም አነጋገር ይሄ ጥሩ ነው። እንደልባችን እናመልካለን። እንደልብ የምታመልከው ነው ጥሩ ወይስ ያኔ ታስረህ በጨለማ ተደብቀህ የምታመልከው ነው ጥሩ? እንደ ቃሉ አዲስ ኪዳን ስናነብ ስደት የፍሬ ችግኝ ነው። ጥሩ ፍሬ የሚወጣው ከችግኝ መሬት ውስጥ ማዳበሪያ ያገኘ እና እንዳልከው ችግሩ ብዙ ነው። ወድቋል። ኢቫንጀሊካሉ ምን ነው እንደምታየው ነው ምን ሰማው ነው ምን ናየው ነው። ዘ ሶሉሽን በዘመናት ሁሉ የነበረው ሶሉሽን ነው back to the bible back to the word of god back to prayer back to church. ቅድም ጠዋት ስመጣ ስብከት እየሰማሁ ነበር። መጣው ኢየሱስ አለቀሰ የሚለው እንትን ላይ ጂዘስ ዌፕት የሚል ስብከት እየሰማሁ ነበር። ኢየሩሳሌም ሊገባ ሲል ሁለቴን አለቀሰው አልዓዛር ሲሞት እና አለቃቀሱ የተለያየ ነው። ኢየሩሳሌም ላይ ግን ሲገባ ግሪኩ ቃል ላይ ዋይ ዋይ እያለን ያለቀሰው የሊተራል ጩኸት። ያ ሰው ሲሞት ያለቀሰው ነው። የኢየሩሳሌም ግን ለቅሶ የተለየ ነበረ። አማርኛውም ላይ ሊለየው ሞክሯል እኮ። ኢየሱስ አለቀሰ ይላል አልዓዛር ላይ፣ እዚህኛው ላይ ግን እንባውን አፈሰሰ ነው የሚለው። ልብ ብለዋል። ኢየሱስም እንባውን አፈሰሰ ነው የሚለው። የተለያየ አለቃቀስ ነው። ይሄኛው ውሃው እንደ ጎርፍ ይወርድ ነበረ የኢየሩሳሌሙ። ከዱ ሪጀክሽኑ ነው። ዛሬም ጌታ ያለቅሳል ኢትዮጵያን ሲያይ፣ ህዝባችንን ሲያይ፣ በሙሉ መላውን ዓለም ሲያይ። እና ሶሉሽኑ ኢን ሲምፕል ወርድስ back to the bible back to god back to right. አስተማሪ እንዳሁን ጊዜ ተጠላበት ዘመን የለም። እውነት ነው። ዲብሊዛ መጽሐፍ ቅዱስ ሁሉ ተማሩ ስትል ዝም የሚል ሰው የለም። አስተማሪ ቸርች ውስጥ የለም። አስተማሪዎቹም ተዳክመዋል ወይም ሞተዋል። የሚያስተምሩትም የሚመች ትምህርት ነው የሚያስተምሩት፣ ጀርባ የሚያቅ እና ወደ እግዚአብሔር ቃል እግዚአብሔር ጥሩ አስተማሪ ይስጠን እንበል፣ ጥሩ ትምህርት ቤት እግዚአብሔር ይስጠን እንበል። መንፈስ ቅዱስ እንዴት ይስራ? የመንፈስ ቅዱስ ነገር ማን ነው ዞር ብሎ የሚያየው? በወሬ ነው የምሰማው። ኢትዮጵያው ነገር የሚያሳዝን ነው፣ የሚያስደነግጥ ነው። መንስኤው ግን ጋስቴል ሂንት ታገኛለህ። መንስኤው ምንድን ነው? የእግዚአብሔር ቃል ትዝ ይልሃል፣ ቤተ መቅደሱ ፈርሶ በዮሲያስ ዘመን መጽሐፉ ጠፍቶ
በምን ነበር የሚቀድሱት? ምን ነበር የሚያስተምሩት? እኔ ገመኛ መጽሐፍ ቅዱስ አልነበረም ጠፍቶ ቴምፕሉ ፈርሷል፣ ስክሪፕቸሩ የለም። እንዴት ነው? ከዛ እስቲ ፈልጉ ተባልና ራብል ፈራረሰ ነገር ሲያገላብጡ መጽሐፍ ቅዱስ ተገኘ። እዛ ያው ኦልድ ቴስታመንት ነው። ከዛ በኋላ እዝራ እንዲነበብ አደረገ። ማን ነው? ኢዮስያስ እንዲነበብ አዘዘ። እና ህዝቡ ከጠዋት እስከ ማታ ይልሻል ቃሉ ላይ፣ ከጠዋት እስከ ማታ ህዝቡ ያለቅሱ ነበረ ቃሉን ሲሰሙ። እዝራም ጋር እንዲህ አለ፣ ይህ መሰል ነገር አለ። ቃሉ ሲመጣ ሰው ዝም ማለት አይችልም፣ ማልቀስ ይጀምራል፣ ይነካል። አሁን ግን ሰው የማይነካው እና የማይለወጠው ቃሉ ስለሌለ ነው። ስለዚህ እንዳሉት ወደ ቃሉ መመለስና ቃሉን ማወቅ፣ ቃሉን መማር back to the bible is the solution። እና ሁላችንም ይጨንቀናል። አሁን አንተ አነሳው ኢሹ ይጨንቀናል። ደግሞ እየባሰ ነው ሄደው እየባሰ ነው። አሁን ይሄ ሲኒው ህዝብ ሞቷል፣ እየሞተ ነው። የእናንተ ጄኔሬሽን ደግሞ ያ አዘሆን ያልፋል አንድ ቀን። ሰርድ ጄኔሬሽኑ ባይብል የለውም። ልክ ነው። ቃሉንማ ሆይ ብሎ የሚሮጥ ብቻ ነው ያለው። ስለዚህ አሁን ትልቁ ለነሱም የሚመች ነው ይሄ። ስብከቱን ብትሰማ እኮ ፓተርኑ የእግዚአብሔር ቃል ነው። ያንን ፓተርን ነው እኛ መከተል ያለብን እንጂ ጥቅሱ ተለውጦ ስብከቱ ተለውጦ ኤክስፖዚሽናል ነው መሆን ያለበት ስብከት በሙሉ። ኤክስፖዚሽናል ማለት ከምዕራፍ 1 ጀምሮ ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 ቁጥር 5 ከዚህ የምናገኘው መልእክት ምንድን ነው? ኤክስፖዚሽናል ይሄ ነው። ቶፒካል ግን ቶፒኩን ክርስትና ቶፒክ ይሰጥና ከዛ በታች አሉ ፓስተሩ የሚሞላው ማቴሪያል ነው። ጆክም አለ፣ ምሳሌም አለ፣ ጣል ጣል የሚያደርገው ነገር አለው፣ ኤግዛምፕልም አለው። ኤክስፖዚሽናል ነው መሆን ያለበት። ስክሪፕቸር ማለት ከቃሉ የሚወጣ ኤክሰጂሲስ። ኤክሰጂሲስ ኤክስ የግሪክ ፕሪፊክስ ነው፣ አውት ኦፍ ማለት ነው። ኤክስ ኤክሶደስ ስትል ለምሳሌ ኤክሶደስ ኤክስ አውት ኦፍ ሆዶስ መንገድ ማለት ነው፣ ከግብጽ የሚወጣው መንገድ ኤክሶደስ። ኤክሰጂሲስ ማለት ከቃሉ ውስጥ የሚወጣው መልእክት ኤክሰጂሲስ። ይሄ አሁን የሚሰበከው አይሶጂሲስ ነው የሚባለው። ኢንቱ ነው አንተ ከየትም አብጣ ትከተዋለህ። እና ትሬኒንግም ጭምር ነው ችግሩ። ጥሩ ባይብል ስኩሎች የመነመኑ ሄደዋል። ቁጥራቸው ጥሩ አስተማሪዎችም የሉም። ችግሩ ብዙ ነው፣ ሰፊ ነው ችግሩ። እኔ እውነት ይሄን አቃለሁ አይደለም መፍትሄውን። ከባድ ነው። አንድ ብቻ ጀነራል ነገር የምናገረው ወደ ዝሮ መመለስ አለብን። ክርስትና ወደፊት አይደለም የሚሄደው፣ ወደ ኋላ ነው የሚሄደው። ክርስትና ስልጣኔ ወደፊት ነው የሚሄደው። ቴዎሎጂ ግን ዘ ቢጊኒንግ። ትዝ ይላችኋል ጌታ ኢየሱስ ስለ ጋብቻ ሲጠይቁት ሲጠየቁ የሰጠው መልስ ከመጀመሪያ እንዲህ አልነበረም። አላነበባችሁ? ምን ጄኔሲስ ጋር ወሰዳችሁ? እሱ ማለት ነው። እውነት ነው። ስልጣኔያችን ስፒከር የሚያምር አዘጋጀን፣ ቪዲዮ አዘጋጀን፣ ፍላሽን እንትን ኒዮን ላይት አዘጋጀን። እሱ ሬሌቨንት የለውም። ወደ ኋላ ሄደን ወደ ቃሉ ነው መመለስ ያለብን። ይሄ ነው አይመስለኛል ችግሩ። እውነት ወደ ቃሉ። ሰው ሲጠላ እኮ ባይብል ስተዲ ሊነግርህ አልችልም።
የሚጠላው ትክክለኛውን ስላላገኘ ነው ወይስ ራሱ አለመፈለግ ነው? አይፈልግም አይፈልግም ኢንተርቴይንመንት ነው የሚፈልገው። ወደ እግዚአብሔር ቃል መንመለስ ብቻም ደሞ ሳይሆን አሁን ቀደም እንዳሉት ትምርቱም የለም ቃሉ እጃችን ላይ ነው ያለው ትክክለኛ ትምርት ስለያንዳንዱ ነገር የለም የለም። አሁን እኔ ቀደም በእውነት ወደ ኋላ መንመለስ አይሆንብኝና ቤተሰቦቹ ከጎጃም ነው የመጡት እርሱ የተወለዱት ወለጋ ነው ኦሮምኛ ነው አማርኛ ነው መናገር ይችላሉ ተቀመውት እንጂ አልጎዳውት። አሁን ዛሬ ሰው በዚህ በሰለጠነ ዘመን ያለ ሰው አንድ ቋንቋ ላይ ብቻ ያተኮረ አመለካከት ስና ያውን በቤተክርስቲያን ማለት ነው ይሄ ራሱ በቃ ያለማወቅ ችግር ያለመማር ያለመረዳት ችግር ነው። እና ይሄንን እንደ አንድ ትልቅ ልዩነት ይዞ ሲቸገር ሰውን ሲያውት በጣም ያሳዝናል። እና ማመን እኮ አትችልም አሁን ኢትዮጵያ ውስጥ የሚሆነው ነገር ማመን አትችልም እንዴ? Am I this? Am I hearing this? Am I this? What's going on? Yeah. Now, I'm going to say that that's how Christianity grows. So that's what I'm going to say. And Satan is going to say that. I'm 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 going to say that. ዩኖ ወደ ልቤ ምን እንደመጣ ያቺ ከትምርት ቤት ተባረርኩባት ያንን መስዋዕት የከፈልኩት ሰምልሽ ለመግባት ነው። በምንም መንገድ አልገባ ሞት ይመጣል እንጂ በምንም መንገድ እላለሁ ሰይጣን በምንም መንገድ ያን ጊዜ it cost me ነኝ it cost me dearly ደሞ አልተጎዳሁ ደሞዝም አልተጎዳው መተዳርም አልተጎዳው በምንም አልተጎዳው ጌታ ባርኮኛል። ግን እኔ አሁን በዚህ ሁሉ እንደው ከኋላም ተነስተን ብንመጣ የበዛው እግዚአብሔር ጥበቃ የበዛው እግዚአብሔር ምህረት እስካሁን በህይወት መኖር እስካሁን መቆየት እነዚህ ሁሉ ነገሮች መቼስ እኛ አንዱም በዚህ ዘመን ያለን ወጣቶች በእናንተ ላይ ያለፈውን ነገር አለማወቃችንም እንዳንማርበት አድርጎናል። እንደው አስበው ያቃሉ እንደው እንትን ባዮግራፊ አይነት ነገር ለመጻፍ ወይም የህይወት ታሪክዎት ለመጻፍ ወይም ጀምሬያለሁ? ኦ በጣም ጥሩ ጀምሬ አክቹሊ ቆይ ሳከ ጀመርኩ አሁን 3 አመት አልፎታል። እሺ ወደ አራትም ሳይሆን አይቀርም አንድ ፖይንት ላይ ስታክ ሆንኩ። አንድ ፖይንት ላይ ስታክ ሆንኩ። ተስፋ መቁረጥም በለው ከጻፍኩ ስፒሪቹዋል ነገር ነው መጻፍ የምፈልገው። የኔም ህይወት መቼም ኢንተረስቲንግ ነው ሳይው አንዳንዱ ነገር ኢንተረስቲንግ ነው። ቁጭሏል ድራፍቱ ወይ ቆሳዩ ነበር አውጥቼ ነው ተጠርዞ ቁጭሏል። እና ወይም አዲስ አበባ ላንዱ ሰው ሰጥቼ እንዲጨርሰው አረጋለሁ እንጂ ጀምሬያለሁ። እኛ በጣም ኢንካሬጅ እናረጋለን። አሁን ያባባ ኪዳሞ መጽሐፍ በጣም በጣም የሚጠቅም መጽሐፍ ነው። አሁን ይወጣው? አዎ እገዛለሁ ብያለሁ እኔ ያባባ ኪዳሞ ማን ነው ወደ ጌታ ሄደው የካንሳሱ ጋሻ ሰፋ የሱም ብዙ መጽሐፉ ጥሩ ነው። እና እንደዚህ ታምራት ኃይሌ መጽሐፍ ጥሩ ነው። አትሊስት ቢጻፍም እንደው በእውነት በጣም በጣም የሚያስፈልግ ነገር ነው። ተስፋ አይቆርጡ ኤኒ ታይም ሚሰራው ሰው ይኖራል። ማቴሪያሉን ብቻ በጆት ያዙት። እኛም የምንችለውን እንርዳ ሌሎችንም ሰዎችንም እናስተባብርና ቢቀመጥ ሁሉ ነገር ለትምርት ተስፋ አትቁረጡ ግን አንቆርጥም እኛ ጌታ ይረዳናል። አሁን እኮ ትልቅ ነገር ሰጡን እንዴ ያንተ ነገር እግዚአብሔር ተረክቦታል የሚለው በቃ ተረክቦታል። ስለዚህ ለኛ ሜሴጅ አለው ለሁሉም ለልጆቹ ስሙን ለሚጠሩ ሁሉ አዎ
የኛን ነገር እግዚአብሔር ተረክቦታል። እግዚአብሔር እንግዲህ እርዳን እስከመጨረሻው ጽንተን እንድንኖር አይደለም? እነት ነው። ያው እንጸልያለን ለርሶም እግዚአብሔር የቀረውን ዘመን በእውነት የበረከት እንዲያደርገው። ሌላ መጨመሪው ነገር ካለሽ? በጣም ብዙ ነገር ነው ያስተላለፉልን፣ የሚጠቅም ነገር ነው ብዙ የነገሩን። ከልጅነት እስካሁን ድረስ እግዚአብሔር እንዴት እንደተሸከመው ባለፉበት ሁሉ የእግዚአብሔር ጥበቃ የእግዚአብሔር ምሕረት አሳይተውናል። እግዚአብሔር ሲሸከም የት እንደሚያደርስ አይተናል። ስለዚህ ብዙ መልእክት አግኝተናል። እግዚአብሔር እርሶን ይባርክ፣ ባለቤቶን ይባርክ፣ ጤንነቶን ይባርክ፣ ልጆቾን ዘርዘሮን ሁሉ ይባርክ ብለን የልጅ መረቃት ነው እኛ የምንሰጠው። በጣም እናመሰግናለን ጊዜውን በዚህ ድካም ውስጥ ሆነው ለኛ ስለሰጡን። ውድ ዝግጅታችን ተከታታዮች፣ በሶስት ተከታታይ ሳምንት ወደ እናንተ ስናስተላልፈው የነበረው የፓስተር ዮሐንስ ቃለ መጠይቅ እንደሰማችሁት ተጠናቋል።